የኢትዮጵያ ብሮድካስቲንግ ኮርፖሬሽንን የለውጥ ጉዞ የመደገፍና አብሮ የመስራት ፍላጎት እንዳለው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታውቋል። የተቋሙ የስራ ኃላፊዎችና ሰራተኞች በግንባታ ላይ የሚገኘውን የኢቢሲ ዋና መስሪያ ቤት ጎብኝተዋል። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ ኢቢሲ እያደረገ ያለውን የይዘትና የቅርጽ ለውጥ የሀገራዊ ለውጡ አካል አድርጎ መውሰድ ያስፈልጋል ያሉ ሲሆን፣ በግንባታ ላይ ያለው የተቋሙ ዋና መስሪያ ቤት የታሰበውን ለውጥ ለማምጣት ትልቅ ሚና እንደሚኖረው ተናግረዋል። እዚህ ቦታ ላይ መስራት ብቻ ሳይሆን መኖርም የሚቻልበት ቦታ ነው። በጣም ውብ የሆነ ቦታ ነው። ለውጡ በእነዚህ ስራዎች ታጅቦ ሰዎች ሰከን ብለው አዳዲስ ነገሮችን እንዲያዩ ለሌሎችም ልምድ የሚሰጥ ከሌሎችም የወሰነውን ልምድ ልናሰፋ የምንችልበት እድል ይኖረዋልና በቅርጽም በይዘትም መጠነ ሰፊ የሆነ ለውጥ እንደሚያመጣ ነው የምረዳው። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ኢቢሲን ከማስታወቂያ አጋርነቱ ባሻገር አስተማማኝ የመረጃ ምንጭና ማሰራጫ አድርጎ እንደሚጠቀምበት ያነሱት አቶ ሮባ በቀጣይም በሌሎች መንገዶች አብረን የመስራት ፍላጎት አለን ብለዋል። ሎንግ ተርም ፓርትነርሺፕ ኤምኦዩ ተፈራርመን አመታዊ የሆነ ለየአመቱ የሚታደስ የፕሮግራም ተራላለን። ለዛ ያንን ስምምነት በላቀ አሁን ደግሞ የራሳችን ስቱዲዮ ወይም በእኛ በድርጅታችን ስም የሚሰየም ስቱዲዮ ከኖረን ይሄ ግንኙነታችን የበለጠ ነው የሚሆነው። ኢኮኖሚካሊ ለአስር አመት በድርጅቱ ስም የሚጠራ አንድ ስቱዲዮ ኖረ ማለት እሱም በጀት አድርገሽ የተወሰነ ሰፖርት ብታደርጊ እንዘን አሁን እየከፈልን በየአመቱ እየከፈልን ከምናደርገው ጋር ምንትን ማለት ነው ማነጻጸር ነው። እና ቲንክ ይሄኛው ፓኬጅ የተሻለ ይመስለኛል ነው። እሱን ይዘን እንሄዳለን። ከኢቢሲ ጋር ባለን ግንኙነት በጣም ተጠቃሚ ነን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ በበኩላቸው የአዲሱ ዋና መስሪያ ቤት ግንባታ በታሰበለት ፍጥነት እየሄደ መሆኑን አንስተዋል። ኢቢሲ በራሱ አቅም መከወን የማይችላቸውን ፕሮጀክቶች ከአጋር አካላት ጋር በትብብር በመስራት የተሻለ አፈጻጸም ለማምጣት እየተሞከረ እንደሆነም አብራርተዋል። እንደዚህ አይነት ካፒታል ኢንተንሲቭ የሆኑ ፕሮጀክቶች ሲጀመሩ ፈጠራ የታከለባቸው የማርኬቲንግ ስራ የአጋርነት ስራ መስራት ይጠይቃል። ሶ እኛ እያደረግን ያለ ነው ከመንግስት መስሪያ ቤቶች ከግል ድርጅቶች ጋር በትብብር በጋራ ተጠቃሚነት ላይ የተመሰረተ እነሱ ስቱዲዮ ግንባታዎች ላይ ኢንቨስት እንዲያደርጉ እኛ ደግሞ በአድቨርታይዝመንት ያለንን ሀብት ተጠቅመን ለእነሱ ለመስጠት ነው እየተዋዋልን ያለ ነው። በዚህ መሰረት ከንግድ ባንክ ጋር ከመድን ድርጅት ጋር ከኢትዮ ቴሌኮም ጋር እና ከባህር ትራንስፖርት ጋር አብረን እየሰራ ነው የምንገኘው። ሶስት ስቱዲዮዎቹ እነሱም ይደግፉናል፣ እኛም በአድቨርታይዝመንት የእነሱን ድርጅቶች ምርት አገልግሎት በማስተዋወቅ ነው በጋራ እየሰራ ነው ያለው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ለረጅም ጊዜ የዘለቀ የስራ ግንኙነት ያለው የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የስራ ኃላፊዎችና ሰራተኞች አዲሱን የተቋሙን ዋና መስሪያ ቤት ሲጎበኙ በጋራ መስራት በሚቻልባቸው አዳዲስ መንገዶች ላይ ምክክር ተደርጓል ተብሏል።